ከሌላም ጋር አንድ ያረጋል ማለት ነው። እና እንደዚህ በዓል መኖር በጣም ደስ ይላል። ኢትዮጵያ በውጭ ፖሊሲዋ የዜጎች ጉዳይ ላይ ትኩረት አድርጋ እየሰራች መሆኑ ተገልጿል። ስዩም ጌቱ ዝርዝር አለው። ይህ በኬንያ ናይሮቢ በተንጠለለ ሰፊ ሜዳ ላይ የሚገኘው በኬንያ የኢትዮጵያ ኤምባሲ በኬንያ የነጻነት ታጋይ የሚባልላቸው በሙዜ ጆሞ ኬንያታ እንዲሁም ደግሞ በወቅቱ የአፍሪካ ህብረት ሀሳብ አቀንቃኙ በአጼ ኃይለሥላሴ የመሰረት ድንጋይ ተጣለለት። በፈረንጆቹ 1965 ደግሞ ይህ ኤምባሲ ለመጀመሪያ ጊዜ ስራውን በይፋ የጀመረበት ነው። ይህንን ቦታ ውብ ማድረግ ያስፈልጋል፣ ጽዱ ማድረግ ያስፈልጋል፣ ኢትዮጵያን የሚገልጽ ማድረግ ያስፈልጋል። እዚህ ውስጥ ምን እንደሚሰራ እዚህ ያለን ሰዎች ነው የምናውቀው። በዚህ አካባቢ የሚያልፍ ሰው ግን የኢትዮጵያውያንን ስዕል ቢያንስ በግንዛቤ ደረጃ ይዞ ይሄዳል። ኢትዮጵያ በውጭ ፖሊሲዋ በአሁን ሰዓት በዜጎቿ ላይ አተኩራ ለዜጎቿም ቀርባ እየሰራች መሆኑም ተነግሮናል። ይሄ ሚስዮን ሁልጊዜ እንደምንለው በተደጋጋሚ እንደምንናገረው ሰው ካልመጣበት ኦና ቤት ነው። ወደ አገር የሚገባ ሀብት መፈለግ ነው። ሀብት የማሰባሰብ ጉዳይ ነው። ነጋዴ ሊሆን ይችላል፣ እውቀት ሊሆን ይችላል፣ ስልጠና ሊሆን ይችላል። ግን ወደ ኢትዮጵያ ማምጣት መቻል አለብን። ኬንያ ስትራቴጂካዊ አጋር አገር ናት። 55 ዓመት የዘለቀ በጣም ሰላማዊ የሆነ ግንኙነት አለን። ወዳጅነታችን ጥብቅ ነው። በሁኔታዎች ያልተጎዳ ነው። በዲፕሎማሲ ውስጥ ታሪክ በጣም ትልቅ ትርጉም አለው። በአገሮች መካከል ያለው ግንኙነት ግን ጥሩ እንዲሆን ከሚያስችሉ ጉዳዮች አንደኛው ከኢኮኖሚ በተጨማሪ በህዝቦች መካከል ያለ ትስስር ነው። ከኬንያ ጋር መልክዓ ምድር ብቻ ለምንጋራው ህዝብ እንጋራለን። የጋራ ህዝቦች አሉ። ቀደም ሲል ከኛ በፊት የነበሩ እዚህ ግቢ ውስጥ የነበሩ ሚስዮን መሪዎችም ዲፕሎማቶችም የሰሯቸው ስራዎች በጣም እንደመነሻ ተጠቅመን የተወሰነ አዲስ ነገር ለመለወጥ ሞክረናል። ለምሳሌ ለመጀመሪያ ጊዜ እዚህ ሰርግ ደግሰናል። ኢትዮጵያውያን እንዲገቡ እንዲወጡ እንፈልጋለን። እንደ ቤታቸው እንዲያዩት እንፈልጋለን። ሲደሰቱ የሚመጡበት፣ ሲያዝኑ የሚመጡበት። አምባሳደር አጋጣሚ በሀበሻ ሬስቶራንት አገኘኋቸው። ወደ ቅዳሜ ከሳምንት በፊት ከእሳቸው ጋር ተገናኘን። እንደውም ለምን ሰርጉ እኛ ኤምባሲ መጣህ አትደግሰውም? ሁሉን ዝግጅት በኢትዮጵያ ኤምባሲ እንደሚደረግ ነገረኝ። እዚህ ግቢ ውስጥ የምንሰራቸው አብዛኛው ከጸጥታ ማስከበርም ጋር ሊሆን ይችላል፣ ግቢውን ከማስዋብ ጋር ሊሆን ይችላል፣ ከኬንያ ጋር ያለንን የሁለትዮሽ ግንኙነት ከማጠናከር አንጻር ኬንያ ያሉ ኢትዮጵያውያን የሚገርም ድጋፍ እያደርጉልን ነው። ከበፊቱ በጣም ተነሳስተናል አብረን ለመስራት ሁሉንም ነገር በማህበርም ሆነን እንደዚህ ለመደገፍ ሁሉ ነገር ልባችን ሁሉ ተነሳስቷል። እዛ ጋር ለረጅም ጊዜ የተዘጋ የመዋኛ ቦታ ነው። ወደ 25 ዓመት አካባቢ ተዘግቶ የነበረ ነው። እሱን የሚሰሩት ራሳቸው ትውልድ ኢትዮጵያዊ ናቸው። እንዲሁ አያታቸው ከኢትዮጵያ ጋር ትስስር የነበራቸው ነው። ከውጭ እስከ ውስጥ እስከምትገባ ድረስ አቀባበል ያደርጉልሃል፣ ጥሩ ፊት ያሳየዋል። ድሮ እዚህ ናይሮቢ ውስጥ እየኖር የስራ ፍቃድ ራሱ እያለን ምንም ኮንፊደንስ አልነበረንም። ነገ ዛሬ ምን ይመጣብናል እንል ነበር። ምክንያቱም አገራችን ውስጥ የነበረው ስርዓት እዚህ ስደት ላይ ያለው ህዝብ ላይ ምንም አይነት ትኩረት የለውም። በወንድማችን ሰርግ ላይ እያንዳንዱን ነገር ነበር ስንነጋገር የነበረው እዛ ሜዳ ውስጥ እንዳስፈለገን ማለት ነው። ፊት ኤምባሲ ለመግባት ፓስፖርት እንኳን እጃችን ላይ ኤክስፓየርድ እያደረገ ለመሄድ እንፈራ ነበር። አሁን እንደምታየው ወጣቶቹ ለማህበር ነው የመሰረት ነው እና ያ ነገር አሁን ለማሳደግ ነው። በተለይ በኬንያ ውስጥ ከኤምባሲው ጋር አብረን ለመስራት እና ለውጡን ለመደገፍ ይሄን ነገር እያሰብን ነው። የኬንያ መገናኛ ብዙሃን ኢትዮጵያ እንዲሄዱ ማድረግ ያስፈልጋል። ስለዚህ ተራው ሰው የሚያውቀው ግንኙነት መሆን አለበት። ኢትዮጵያና ኬንያ ይደጋገፋሉ እንጂ አይነቃቀፉም። አጋሮች ናቸው፣ ባላንጣዎች አይደሉም ብለን በተግባር ነው ማሳየት ያለብን።